ፋይል ላይ እንገባለን። እዚች ጋር ፋይል ላይ እንገባለን፣ ኒው። ከዛ በመቀጠል እዚህ ላይ ዊድዙን 1280 ሀይቱን 720 ታደርጋላችሁ። ፒክሴል መሆኑን ቼክ ታደርጋላችሁ። እዛ ክሬት ትሉታላችሁ ማለት ነው። አዶቤ ፕሪሚየር። ስለዚህ እዚህ ጋር ይችን ትነካላችሁ። እዛ በመቀጠል የምትፈልጉት ከለር እዚህ ላይ ትመርጣላችሁ ማለት ነው። ለምሳሌ እኔ እዚህ ጋር ሬድ ላድርገው። በሬድ ስር ብዙ ነገሮች አለ፣ ፐርፕል አለ። እሱን ክሊክ ስታደርጓት እሷን አንድ ክሊክ ስታደርጉት ያስመርጣችኋል። ለምሳሌ እኔ ሬድንስ ክሊክ ሳደርግ እዚህ ላይ በውስጡ ብዙ ነገሮች አሉ። ከእሱ ላይ ጠቆር ያለ ደመቅ ያለ የሚላለ እሱ ላይ እናንተ እየመረጣችሁ ታደርጉታላችሁ ማለት ነው። ስለዚህ እዚህ ጋር ይችን እየነካካችሁ ማድመቅ ማጥቆር ትችላላችሁ ማለት ነው። እኔ ማሳያችሁ ነው፣ እዚህ ላይ እስክሪኑ ላይ እንደምታዩት ማለት ነው። እሺ፣ ስለዚህ አሁን ቀጣዩ ደግሞ ምንድን ነው? ሌላ ኢሜጅ ለማስገባት ነው። ኢሜጅ ለማስገባት እንዴት ነው የምናደርገው? ሴቭ ያደረግንበት ቦታ ላይ እንሄዳለን። እዛ የኮምፒውተራችን ላይ ሴቭ ያደረግንበት ቦታ አለ። ለምሳሌ እዚህ ጋር አለ እንደምታዩት። ይህንን ድራግ አድረግና እለቀዋለሁ ማለት ስለቀው እንደዚህ ይመጣልኛል። ስለዚህ ይህንን አሬንጅ ማድረግ ነው። ለምሳሌ እኔ ወደዚህ ጠጋ ላድርገውና እንደምታዩት እዚህ ላይ አሬንጅ አደረጉት። ከዛ በመቀጠል እዚህ ላይ የኢሜጅ ምልክት ላይ ራይት ክሊክ ታደረጉታላችሁ። ራይት ክሊክ ስታደረጉት እዚህ ጋር ይችን ትነካላችሁ ማለት ነው። ከዛ መቀጠል እዚህ ጋር አለች ኩክ ሰሌክሽን ቱል የምትላለች እዚህ ላይ በጎን በኩል ማለት ነው። እሱ ከሌላችሁ የመጀመሪያ ጊዜ ከሆነ ላይመጣላችሁ ይችላል። ስለዚህ ሰርች ቦታ ላይ ኩክ ሰሌክሽን ብላችሁ ጽፎ እዚህ ላይ እንደምታዩት እንደዚህ ይመጣላችኋል። እሷን ክሊክ ታደርጋላችሁ፣ እዚህ ላይ ይመጣላችኋል ማለት ነው። ስለዚህ በዚህ መንገድ ሰሌክት እናደርገዋለን፣ ባክግራውንዱን ለማጥፋት ማለት ነው። የኢሜጁን ባክግራውንድ ለማጥፋት ሰሌክት እናደርግና እዛ ኬቦርድ ላይ ድሌት ምትል ምልክት አለች። እሷን ድሌት የምትለውን አንዴ እንነካለን። እንደዚህ ሰሌክት እያደረግን ባክግራውንዱን እንደዚህ እንደምታዩት እዚህ ላይ ባክግራውንዱ እንደምታዩት ጠቆር ያለ ነበር፣ እሱን እያጠፋሁት ነው። ስለዚህ ሰሌክት ታደረጉና ይሄ ምንድን ነው እዛ በኪቦርድ ላይ ድሌት ምትል ምልክት አለች። እሷን ሰሌክት ካረጋች በኋላ እሷን ድሌት ምትለዋን መንካት ማለት ነው። በዚህ መንገድ እንደዚህ እናስተካክለዋለን ማለት ነው። እንደምታዩት እሺ። በዚህ መሰረት እያስተካከል ስለዚህ እንደዚህ እያደረግን እናስተካክላለን ማለት ነው። እዚህ ጋር እንደምታዩት ይህን አንድ ባንድ እነዚህ ባክግራውንዱን እናጠፋዋለን ማለት ነው። ኦኬ ሶ በዚህ መሰረት እንደዚህ ክሊክ እያደረግን ድሌት እንለዋለን ማለት ነው። ኪቦርዱ ላይ ቅድም እንደነገርኳችሁ ኪቦርዱ ላይ ሰሌክት እናደረግና ምን እናደርጋለን? ድሌት የምትለውን በተን ስንነካ ያጠፋልናል ማለት ነው። ሙሉ በሙሉ እንደዚህ አድርጎ ጽድት አድርጎ እንትን ይልናል ማለት ነው። ይህንን አንድ ባንድ እንደዚህ እናስተካክላለን። አሁን እንደዚህ ኢሜጃችንን እንደዚህ በዚህ መንገድ አስተካክለናል ማለት ነው። ሌላው ምንድን ነው ከዚህ ጋር ቴክስት ለመጻፍ ቴክስቶችን ለመጻፍ ቲ የምትል ነገር አለች። እዚህ ጋ ታች እንደምታዩት ቲ ፊደል አለች። እሷን እንነካለን ማለት ነው። ከዛ እዚህ ላይ መጻፍ እንችላለን። እኔ አጋጣሚ አዘጋጀሁት ስላለ እሱን ኮፒ ያደርጋለሁ ማለት ነው። ኮፒ አድርጌ ይዣለሁ። ስለዚህ ፔስት ለዋለሁ ማለት ነው። እዚህ ላይ መጻፍ ትችላላችሁ፣ ችግር የለውም። እዚህ ላይ እንደዛ አረግና ሰሌክት አድርጌ እዚህ ላይ ባይ ዲፎልት ያለውን ቴክስቱን አጠፋና ያዘጋጀሁትን ፔስት አደርጋለሁ ማለት ነው። ወይም እዚሁ ላይ መጻፍ ይቻላል፣ ችግር የለውም። እንደዚህ አድርገን ሰፋ እናደርገዋለን። እዚህ ጋር እንደምታዩት ያዘጋጀው ጽሑፍ ማለት ይሄ ነው።
በዚህ መንገድ ጽሑፉን አዘጋጃለሁ ማለት ነው። በዚህ መንገድ ካስተካከልኩ በኋላ ሌላ ፊደል ደግሞ ለምሳሌ በአማርኛ ነው መጻፍ ይፈልኩት ማለት ነው። በአማርኛ ጻፍኩት የሚያዘጋጀው ስለላለ እሱን ከዚህ ላይ እንደቀድሞ ቲ ፊደልና ካለው ይሄንን በዲፎልት ያለውን አጠፋና ምን አረጋለሁ አጠፋለሁ ማለት ነው። ይሄን ፔስት አርጌ ያዘጋጀሁትን ለምሳሌ የሚያዘጋጀው በኖት ፓድ ነው ወይም በወርድ ማዘጋጀት ትችላላችሁ። ለብቻ ጽፋችሁ እዚህ ላይ ኮፒ ፔስት ማድረግ ትችላላችሁ ማለት ነው። ወይም አዚዮ ላይ መጻፍ ትችላላችሁ ማለት ነው። ለምሳሌ እንደዚህ ነው ያረኩት እኔ ፔስት አረኩት። ይሄንን ወደዚህ ወደ ሞባይል ላይ ነው ማስገባት መፈልግ ወደዚህ ያረኩኝ አስተካክላለሁ ማለት ነው። በዚህ መንገድ ካላለው ማስተካከል ይችላል። ገብታችሁ ደግሞ ተሰሩበት ሌላ ብዙ ነገር ተሰሩበታላችሁ። እኔ ከማሳያችሁ በላይ ብዙ ነገር ተሰሩበታላችሁ ማለት ነው። እዚህ ላይ ሳይዙን መጨመር መቀነስ ስለሚቻል እዚህ ጋር እንደምታዩት ላይ እዚች ጋር እንደምታዩት እንደዚህ ያረግንም አስተካክል እንችላለን ማለት ነው። እንደዚህ አርዬ ወደ ውስጥ አስገባዋለሁ ማለት ነው። ኦኬ በዚህ መንገድ እናስተካክላለን። ስለዚህ አሁን እዚህ ጋር ካለሩን ነው ደሞ አንሚ ቀረን ካለሩን እዚህ ጥቁሯ ላይ ተመጡና ማስተካከል ትችላላችሁ። እዚህ ጋር ጥቁሯ ላይ መጣው ሰሌክት አርጋችሁ ማለት ነው የጻፋችሁትን ሰሌክት አረጉና እዚህ ላይ ለምሳሌ ቀይ ነው የመረጥኩላት ያው ቀይ ሆነ ማለት ነው። ቀድም ጥቁር ነበር እንዳያችሁት። ስለዚህ አሁን እንደዚህ ያረጋችሁ መስራት ትችላላችሁ ማለት ነው። ለዚህ የሚያምር ታምኔል ለዩቲዩባችን መስራት እንችላለን ማለት ነው። እሺ እዚህ ጋር ያለውን ማምሰል ሊክታር እየቀድ እንደቀድሞ ለምሳሌ እዚህ ላይ እንደዚህ ባረገው ይቀየራል። እሺ ለምሳሌ ሰማያዊ ሆነ። እንደዚህ ያረጋችሁ ይቀየራችሁ ማየት ትችላላችሁ ማለት ነው። የፈለጋችሁትን ከለር እናንተ ደስ የሚላችሁን ከለር ማድረግ ትችላላችሁ ማለት ነው። ሶ በዚህ መንገድ ዩቲዩብ ታምኔል መስራት ይቻላል ማለት ነው። ይህንን ሶፍትዌር በቀላሉ አውርዳችሁ መጠቀም ትችላላችሁ። አዶቤ ፕሪሚየር የቪዲዮ ኤዲተር ነው። በዓለም ላይ አንደኛ ቁጥር አንድ ኤዲተር ነው። አዶቤ ፎቶሾፕ አሁን አዶቤ ፎቶሾፕ ነው፣ ፎቶ ማቀነባበሪያ ማለት ነው። አዶቤ ፕሪሚየር ፕሮ የሚለው እሱ ደግሞ ለቪዲዮ ነው ማለት ነው። እሱን እንዴት ነው ዳውንሎድ የምናደርገው ካላችሁ ሌላ ቪዲዮ ሰራላችኋለሁ። በነፃ ማውረድ ትችላላችሁ ማለት ነው። አሁን ለምሳሌ ጉግል ላይ ለማውረድ ብትፈልጉ በብር ነው የሚጠይቃችሁ። ስለዚህ እሱን በነፃ የምታወርዱበትን ዌብሳይት ሌላ ቪዲዮ ሰራላችኋለሁ፣ አሳያችኋለሁ ማለት ነው በቀጣይ። ስለዚህ በዚህ መንገድ እናንተ ገብታችሁ ሞር እኔ ካሳየኋችሁ በላይ ታምኔሉን ማዘጋጀት ትችላላችሁ ማለት ነው። ይህንን ለምሳሌ ይሄ ቪዲዮውን ኢሜጁን ጎግል ላይ የምትፈልጉትን ሰርች እያደረጋችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። እኔ ያው ለምሳሌ ጎግል ላይ ነው ያወረድኩት ማለት ነው፣ እዚህ ላይ የምታዩችን ኢሜጆችን። ስለዚህ ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ፣ ቪዲዮ እንዳይረዝም። ስለዚህ በዚህ መንገድ ማስተካከል ትችላላችሁ ማለት ነው። ለዛሬ ያስኩላችሁ የነው። ከዚህ ሞር ደግሞ ቪዲዮ እንዴት በአዶቤ ፕሪሚየር ኤዲት እንደምናደርግ እሱን ሁሉ አሳያችኋለሁ፣ ሌላ ቪዲዮ እሰራለሁ። ለዛሬ ነው ያስኩላችሁ። ስለተከታተላችሁ አመሰግናለሁ። እዚህ ላይ ይበቃናል። ሌላው አንድ ያላሳየኋችሁ ነገር እንዴት ሴቭ እንደሚደረግ ነው። እሱን ላሳያችሁ እና አንዴ